ለማኖር እየኖረች በዝናብ ጠብታ አጉንጮቿን አውስታ በድሪቶ መሃል የምታዩት ጎልታ እሷ ናት እናቴ የመኖር ርስት። አዎ እናቴ እሷ ናት። በጡቶቿ መሃል ደረታን ተርሳ በዛሉት ክንዶቿ በሰሉት ጣቶቿ በገረጣ መዳፍ ልታወዛኝ እኔን ደባብሳና ቆሳ እንዳድግላት ጓጓ ለእኔ የሰጠችኝ የህይወት ስጦታ ይች ናት እናቴ እወቋት በሞቴ። እኔን ከጭኗ ስር ከብርዱ ሸሽጋ በሙቀቷ ሞቀን ከዶፉ ጠብቀን በደረተው ልብሷ ከውሽንፍር ዝናብ በፍቅሩ አስጠልለን ከብርድ አስጣለችኝ ከብርድ ይክላችን ይች ናት እናቴ። በፍቅር ውሃ ልክ በልኬታ ታስራ በትብቴ ተቋጥራ ለእኔ የጠበቀች ለእኔ የከረረች መኖር የምትሻ እኔን ለማቆየት ህይወት የመረጠች በአይኖቿን ባቆጥራ ላታፈሰው ጥራ ላይደላት ባርጩሜው ላይደላት መሬቱ ቁጭ አለችበት ይልቅ ለእኔ ብላ እየቆረቆራት በኑሮ ምጣድ ላይ ሲያሻው እየቆላት ሲያሻው ማኩቶ ሲያሻው ሲጋግራት ገለዋ ተጠብሶ ፊቷ ማዳት ለብሶ ቀሚሶቿ ሰፍተው አጥንቶቿ ገጠው እጅ እግሮቿ ዝለው ለእሷ ግን ውበቷ ቁንጅና ማረጓ የሰው መሆን ወጎ የኔ መኖር ሆኖ አንጀትን ቢርቃት አንደበቷ ታስሮ ግና ላይረታ ጥርሱን ነክሶ አምርሮ ልጄ የሚለው ቃሏ ላይቋረጥ ታግሎ የፍቅር ጅረቱ ይፈሳል ከውስጧ ለእኔ ልጇ ብሎ ሲያሻው ደግሞ ኑሮ በበረዶ ክምር ውስጧን አቀዝቅዞ ሲንጣት ከጉንጯ ሲላጉ ጥርሶቿ ሲኮማተር ፊቷ ሲደክሙ አይኖቿ እሷ ግን ደብቃ ወኔዋን ሰንቃ እኔን ልታኖረኝ በበረዶ ሙቃ በአመዳዩ ደምቃ እንድኖር ፈልጋ መኖር የቀጠለች እናቴ ይች ነች። አዎ ይች ናት እናቴ። የመኖሬ ሚስጥር በሕይወቷ ድምር በስትንፋሷ ብዜት በእድሜዋ ክምር እየተባዘተ እድሜ የደራ ጨለማዬ በሷ ብርሃን እየዘራ እኔን የምታኖር የሕይወቴ ማሾ የተናጠች ለእኔ የተገፋሽ በእኔ የመገኘት ይርሾ ይች ናት እናቴ። በእኔ መኖር ብቻ መኖር የቀጠለች ፍቅሬን ልብሱ አድርጋ ለረሃብ ጥማቷ ትንፋሽን የማገች እወቁልኝ በጣም ኖራ ምታኖረኝ የኔ እናት ይች ነች። ለረሃብ ጥማቷ ትንፋሽን የማገች እወቁልኝ በጣም ኖራ ምታኖረኝ የኔ እናት ይች ነች።